بماين اتفنا كسماي بورد زي ما تمولتو ككني بحال كرتو لعلنا لنبرا لمنور وداسين النامس كانا نايتو انيانم بأمنات مولتو عصلانتو زيد راسي زلق او زماري او تارو كبدا اهون دقمو بعد دي سراو مزمور عالين يلال مزمور عالاني زي ما عالاني مزمور عالاني لني جيتا በመድረክ አገልግሎቱ ሁሌ በመስጋና የሚያሸብርቀው ዘማሪ አውታሩ 12 ድንቅ ስራዎችን ይዞልን ቀርቧል። መቆም የለም ወደ ኋላም የለም ወደፊት ነው ወደፊት ወደፊት ነው ወደፊት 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 ዘማሪ አውታሩ ከበደን እንወዳለን የምንል ኦሪጅናል ቅጁን በመግዛት ፍቅራችንን እንገልጣለን ዘማሪዎቹ ለጆሮ የማይጠገቡ አጥንቱ ዘልቀው የሚገቡ ድንቅ ስራዎችን በትኩስ አቀርበን ልወታል በብዙ በረከት ደስታና ሰላም እነሆ ዋና አከፋፋይ በመላው ዓለም ሌዊ ያምልኮ ማከል ወኪል አከፋፋይ በኢትዮጵያ ኢዮብ መዝሙር እንደነሰር ወደላይ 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 እንደነሰር ወደላይ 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 ወደላይ